አመሰግናለሁ። ክቡር የቀድሞው ፕሬዝዳንት ሙላቱ ተሾመ፣ ክቡር የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ ክቡራን የሁሉም ክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የሀገር ሽማግሌዎች፣ አምባሳደሮች፣ ከሁሉ በላይ ኢትዮጵያን የምትጠብቁ የጦር መኮንኖች፣ የነገይቱ ኢትዮጵያ ተረካቢ ወጣት ታዳጊዎች፣ ሁላችሁም እንኳን በሰላም ለዚህ ቅዱስ ዓላማ ፕሪላውንች ወይም የቅድሚያ ማስጀመሪያ ፕሮግራም መጣችሁ፣ እንኳን ተገናኘን ለማለት እወዳለሁ። የዚህ ዓመት የግሪን ሌጋሲ የያዝነው ሞቶ የምትተክል ሀገር የሚያጸና ትውልድ የሚል እንደ ሀገር እንተክላለን፣ እንደ ትውልድ ደግሞ እናጸናለን። ይህ ሞቶ የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ ዕዳ ያሸጋግራል። እኛ ላይ ዕዳ ወድቋል። ይህንን ዕዳ ለልጆቻችን ማሸጋገር የለብንም። የወደቀብን ዕዳ ዓለም ስትፈጠር ዛፍ መትከል የሰው ልጆች ተግባር አልነበረም። ፈጣሪ ዛፍን ሰጥቶናል። የኛ ተግባር የነበረው ዛፍን መንከባከብ ነው። ኃላፊነታችንን በወጉ ልንወጣ ስላልቻል የተተከለ ዛፍ መንከባከብ ብቻ ሳይሆን ዛፍ መትከልም መንከባከብም ስራችን ሆነ። በገዛ ጥፋታችን መንከባከብ ብቻ የነበረውን ስራችንን ወደ መትከልና ወደ መንከባከብ አሸጋገር ነው። አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በሶስት ዓመት፣ በአምስት ዓመት፣ በአስር ዓመት ሊተካ ይችላል። የተወሰደ አፈር ግን በአንድ ሺህ ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር ኤግዚስት ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ ሞቶ ነው። ሰው የልማዱ ባሪያ ነው። ልምምድ በቀላሉ የምንገላገለው ነገር አይደለም። ሰዎች ደጋግመው ትናንት የነበረን ስህተት የሚደግሙት ከልምምዱ የተነሳ ነው። ልምምድ አውትካሙን ብንገምትም እንኳ ደግመን ከማጥፋት ለመቆጠብና ራስን ለመግዛት ያስቸግራል። የልምምዱ ባሪያ የሆነ ግለሰብ በህብረት ደግሞ የምናደርገው ልምምድ ባህል ይሆናል። ግለሰቦች እየቆረጡ ብዙሃን ደጋግመው እየቆረጡ
ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል ይህንን አደገኛ ለምምድ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ እዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። ከባዕድ ልምምድ እስር ለመገላገል የሚያስፈልገው የፓራዳይም ሺፍት የሚያስፈልገው የአመለካከት ለውጥ መተግበር ነው። ክላይሜት ቼንጅ በሰሚት አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። ክላይሜት ቼንጅ እጃቸውን ጠቅለው በሚተክሉ ጀግኖች ብቻ ነው የሚቀየረው። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። አፍሪካ አበክራ መትከል ካልቻለች መጻዩ የዓለም ተስፋ መሆኗ ይቀርና የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርአያነት ሚናችንን መወጣት ይኖርብናል። መትከል ምግብም ነው ውበትም ነው። የምንተክለው ምግባችንን ነው። የምንተክለው ለዓይናችን የሚያምር የሚመችን መስክ ለማየትም ጭምር ነው። ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የግሪን ሌጋሲ እንቅስቃሴ በጣም በርካታ ውጤት አግኝተንበታል። ግሪን ሌጋሲን ከጀመር ቢያንስ 6 ቢሊዮን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። ቡና ከተከል ቢያንስ 3 ዓመት ስለሚፈጅ የመጀመሪያውን ፍሬ ለመስጠት በአትክልት በፍራፍሬ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደ ከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን 2 ነው። ቢያንስ 40 ቢሊዮን ችግኝ መድረስ። 40 ቢሊዮን ለመድረስ 7.5 ቢሊዮን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሐሳብ የጸዳ ነው። በምርጫ ጊዜ የድምጻችን ቁጥር ይለያያል። በመትከል ጊዜ ግን ከመቶ 20 ሚሊዮን ህዝብ ይተግባር ይጠበቃል። ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት። የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል። ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ፣ ነገ ሀገር ለመምራት እንደኛ 23% ከቨሬጅ ያላትን ሳይሆን 40-50% ከቨሬጅ ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል
ይኖርብናል። ይህ ባህል በጣም በጣም አስፈላጊ ነው። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። ሁላችን መገንዘብ ያለብን በህልም የምናደርገው ሩጫ ምንም እንኳን ከስቃዩ ብዛት የሙቀት ስሜት ቢሰማንም ከአልጋችን ፈቀቅ አንልም። ከብዙ ድካም በኋላ ራሳችንን የምናገኘው እዛው አልጋ ላይ ነው። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች። ሰዎች ወደ ጫካ ሲሄዱ ያ ኋላ ቀርነት ነው። ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው። ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ህዝቦች መሆን ይጠበቅብናል። እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ፣ ይሸሻሉ። ጫካ ወደኛ ብናመጣው እነሱም በሰላም ይኖራሉ፣ እኛም በሰላም እንኖራለን። እና ስልጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል። ማንም ሀገር ግብርና ላይ፣ ኢነርጂ ላይ፣ ቴክኖሎጂ ላይ ኢንቨስት ካደረገ ካለምንም ጥርጥር ነገን ይዋጃል። ነገን ለመዋጀት ቁጥሩ እያደገ የመጣውን ፖፑሌሽን መመገብ፣ ነገን ለመዋጀት የኢንዱስትሪ መስፋፋትን ሊሸከም የሚችል የኢነርጂ ሀብት ማመንጨት፣ ነገን ለመዋጀት እና አብሮ ለመጓዝ ቴክኖሎጂን ማወቅ፣ መፍጠር፣ መለማመድ ያስፈልጋል። በእነዚህ ላይ ኢንቨስት ያደረገ ሀገር ምንም ጥርጥር የለውም የብልጽግናን መንገድ ተያይዞታል ማለት ነው። ኢትዮጵያ ትበለጽጋለች ስንል በግብርና ላይ የምናደርገው ኢንቨስትመንት፣ በኢነርጂ ላይ የምናደርገው ኢንቨስትመንት፣ በቴክኖሎጂ የምናደርገው ኢንቨስትመንት ከባቢያችን መልሰን ለማከም ለልጆቻችን ግሪን ከባቢን ለመተው የምናደርገው ጥረት አመላካች ስለሆነ ነው። የተከበራችሁ ኢትዮጵያውያን፣ በዚህ ስፍራ ያላችሁ እንግዶች፣ ኢትዮጵያ እንደ ጨረቃ ነች። ጨረቃ ዓመቱን ሙሉ ብርሃን አትሰጥም። ጨረቃ ዓመቱን ሙሉ አናያትም። አንዳንዴ ዳመና፣ አንዳንዴ ግርዶሽ ይሸፍናታል። ነገር ግን ግርዶሽ ይሸፍናታል እንጂ አያጠፋትም። ዳመና ይሸፍናታል እንጂ አያጠፋትም። ምድር እስክትሰበሰብ ኢትዮጵያ እንደ ጨረቃ ትኖራለች። ኢትዮጵያ እንደ ጨረቃ መኖሯ ላይቀር ነገር ለልጆቻችን ረሃብን፣ ልመናን፣ ድህነትን፣ የገረጣ ማንነትን ከምናስረክብ እዳዎቻችንን ከፍለን የተሻለ ሀገር ለልጆቻችን ለማስረከብ መትጋት ይኖርብናል። ከግሪን ሌጋሲ ጎን ለጎን በከተማ ልማት የምናደርገው ጥረት ግሬ የሆነውን የከተማ ከባቢ ወደ ግሪን እንቀይር ያልንበት ዋነኛው ምክንያት በየዓመቱ ከተሜነት እያደገ ነው።